መዝሙረ ዳዊት መዝሙር 61 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነው፣ ሁል ጊዜም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድሉታላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ በጥሜም ሮጥኩ። በአፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነውና አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው። በሚዛንም ይበድላሉ፣ እነርሱስ በፍጹም ከንቱ ናቸው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁን አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንን ብቻ ሰማሁ። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልም ያንተ ነው። አንተ ለእያንዳንዱ እንደ ሥራው ትከፍለዋለህና። መዝሙር 62 አምላኬ አምላኬ ወደ አንተ ገሰግሳለሁ። ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬን ለአንተ እንዴት ልዘርጋልህ? ኃይልህንና ክብርህን አውቅ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩህ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆችን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። ደስተኞች ከንፈሮችም ስምህን ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነህልኛልና በክንፎችህም ጥላ እታመናለሁ። ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይግቡ። በሰይፍ እጅ አልፈው ይሰጡ፣ የቀበሮችም ዕድል ፋንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። ዓመፅን የሚናገር አፍ ይዘጋልና። መዝሙር 63 አቤቱ ወደ አንተ የለመንኩትን ጸሎቴን ስማኝ። ከጠላትም ጥርጥር ነፍሴን አድናት። ከክፉዎች ሴራ ከብዙዎች ዓመፅ አድራጊዎች ሰውረኝ። እንደ እባብ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሕንም በስውር ለመግደል ቀስትን ገተሩ። በድንገት ይነድፏቸዋል አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ። ወጥመድን ይሰውሩ ዘንድ ተማከሩ፣ የሚያምንም የለም ይላሉ። ዓመፃን ፈለጓት፣ ሲፈትኑም ሲጀምሩም አለቁ። ሰው በጥልቅ ሐሳብ ውስጥ ይገባል፣ እግዚአብሔርም ከፍ ከፍ ይላል። መቅሰፍታቸው እንደ ልጆች ሕንፃ ሆነ፣ አንደበታቸው በላያቸው ደከመ። የሚያዩአቸውም ሁሉ ደነገጡ። ሰው ሁሉ ፈራ፣ የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸው የቀና ሁሉ ይከብራሉ። መዝሙር 64 አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የሚመጣ የሰውን ሁሉ ጸሎት ስማ። የአመፀኞች ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችም ለማሳደር የተቀበልከው ብፁዕ ነው። አቤቱ ከቤትህ በረከት ጠገብን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን። በኃይልህ ተራሮችን አጸናሃቸው፣ እነርሱም በኃይል ታጥቀዋል። የባሕሩን ዓሣ አንበሪ የሚያውከው እርሱ ነው። የሞገድን ውኃንም ድምፅ የሚቃወመው ማን ነው?
ከታምራት የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርን ጎበኛሃት አረካሃትም፣ ብልጽግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ውሆችን የተመላ ነው። ምግባቸውን አዘጋጀህ እንዲሁ ታሰናዳለህና፣ ትልሟን እርካው መከሯንም አብጀው። በነጠብጣብህም ደስ ብሏት ትበቅላለች። የምሕረትህን ዓመት አክሊል ትባርካለህ። ምድረ በዳዎችም ጠልን ይጠግባሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የበጎች አውራዎችም ስብን ይለብሳሉ፣ ሸለቆችም ስንዴን ይመላሉ፣ እየጮኹ ያመሰግናሉ። መዝሙር 65 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለክብሩም ምስጋናን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው። ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ። ምድር ሁላ ለአንተ ትሰግዳለች፣ ለአንተም ትገዛለች፣ ለስምህም ትዘምራለች። የእግዚአብሔርን ሥራ ታዩ ዘንድ ኑ። ምክሩ ከሰው ልጆች ይልቅ ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል። በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁን ከፍ ከፍ አታድርጉ። አሕዛብ ሆይ አምላካችንን አመስግኑ፣ የምስጋናውንም ቃል አድምጡ። ነፍሴን በሕይወት ያኖራታል፣ ለእግሮቼም ሁከትን አልሰጠም። አቤቱ ፈትነህናልና፣ ብርንም እንደሚያነጥሩ ታንጥረህናልና፣ ወደ ወጥመድም አገባህን፣ በፊታችንም መከራን አመጣህ። በራሳችን ላይ ሰውን አስጫንክ፣ በእሳትና በውሃ መካከል አሳለፍከን፣ ወደ ዕረፍትም አወጣህን። መባዬን ይዤ ወደ ቤትህ ገባለሁ። በመከራዬ ጊዜ በአፌ የተናገርኩትን በከንፈሮቼም ያልኩትን ስእለቴን ላንተ ሰጣለሁ። ከዕጣንና ከሙክቶች ጋር ነውር የሌለበት ንጹሕ መሥዋዕትን አቀርብልሃለሁ። ላሞችንና ፍየሎችንም እሰዋልሃለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽ፣ በአንደበቴም ከፍ ከፍ አደረግኩት። በልቤስ በደልን አይቶ ቢሆን እግዚአብሔር አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ቃል ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። መዝሙር 66 እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛም በሕይወት እንኑር። መንገድህን በምድር በአሕዛብም ሁሉ ዘንድ ማዳንህን እናውቅ ዘንድ። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። አሕዛብ ደስ ይላቸዋል፣ ሐሴትም ያደርጋሉ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። የምድር ዳርቻ ሁሉ ይፈሩታል። እግዚአብሔር ይባርከናል፣ የምድር ዳርቻዎች ሁሉ ይፈሩታል። መዝሙር 67 እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ። ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔርም ፊት ሐሴትን ያድርጉ፣ በደስታም ደስ ይበላቸው። እግዚአብሔርን አመስግኑ፣ ለስሙም ዘምሩ። ወደ ምዕራብ ለወጣው መንገድን አብጁ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ ከፊቱም የተነሳ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤቱ ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። በመቃብር የሚኖሩ ሐዘንተኞችንም እንዲሁ። አቤቱ በሕዝብ ፊት በወጣህ ጊዜ፣ በምድረ በዳም ባለፍክ ጊዜ
ከሲና አምላክ ፊት ከእስራኤል አምላክ ፊት ምድር ተናወጠች፣ ሰማያትም አንጠባጠቡ። አቤቱ በፈቃድ ዝናብን ለርስትህ ለየህ፣ በደከመም ጊዜ አንተ ታጸናዋለህ። እንስሶች በውስጥ ያድራሉ። አቤቱ በቸርነትህ ለድሆች አዘጋጀህ። ብዙ ኃይልን ለሚያወሩ እግዚአብሔር ቃሉን ሰጠ። ለኃያላን ንጉሥ ለወዳጁና ለቤትህ ውበት ምርኮን ተካፈልን። በርስቶች መካከል ብታድሩ ከብር እንደተሰሩ እንደ ርግብ ክንፎች በቅጠልያ ወርቅም እንደተለበጡ ላባዎቿ ትሆናላችሁ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰሎሞን ላይ በረዶ ይዘንማል። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ያድርበት ዘንድ የወደደው ተራራ ይህ ነው። እግዚአብሔር ለዘላለም ያድርባቸዋልና። የብዙ ሺህ የእግዚአብሔር ሰረገላዎች ደስተኞች ናቸው። እግዚአብሔር በመቅደሱ በሲና በመካከላቸው ነው። ምርኮን ማርከ ወደ ሰማይ ወጣ፣ ስጦታህንም ለሰዎች ሰጠ፣ ያድሩ ዘንድ ይክዱ ነበርና። እግዚአብሔር አምላክ ቡሩክ ነው። እግዚአብሔር በየዕለቱ ቡሩክ ነው። አምላካችንና መድኃኒታችን ይረዳናል። አምላካችንስ የማዳን አምላክ ነው። የሞት መንገድ የእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹን ራስ ይሰብራል፣ በጠጉራቸው ጫፍም በደላቸው ይሄዳል። እግዚአብሔር እንዲህ አለ፣ ወጥቼ እመለሳለሁ፣ በባሕሩም ጥልቅ እመለሳለሁ። እግሮች በደም ይነከሩ ዘንድ የውሾች ምላስ በጠላቶች ላይ ነው። አቤቱ መንገድህ ተገለጠ፣ የአምላካችን የንጉሡ መንገድ በመቅደሱ። አለቆች ደረሱ፣ መዘምራንም አሏቸው፣ ከበሮን በሚመቱ በደናግል መካከል። እግዚአብሔር በጉባኤ አምላካችንንም በእስራኤል ምንጮች አመሰገኑት። ወጣቱ ብንያም በጉልበቱ በዚያ አለ። ገዦቻቸው የአይሁድ አለቆች፣ የዛብሎን አለቆችና የንፍታሌምም አለቆች። አቤቱ በኃይልህ እዘዝ። አቤቱ ይህን ለእኛ የሠራኸውን አጽናው። በኢየሩሳሌም ባለው መቅደስህ ነገሥታት እጅ መንሻን ለአንተ ያመጣሉ። በቀርከሃ ውስጥ ያሉትን አራዊት በሕዝብ ጊደሮች መካከል የበሬዎችን ጉባኤ ገስጽ። እንደ ብር የተፈተኑት አሕዛብ እንዳይዘጉ ሰልፍን የሚወዱትን አሕዛብን በትናቸው። መልእክተኞች ከግብፅ ይምጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት እግዚአብሔርን አመስግኑት፣ ለአምላካችንም ዘምሩ። በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ምስጋናን ስጡ። ግርማው በእስራኤል ላይ ኃይሉም እስከ ደመናት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን። መዝሙር 68 አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣ ኃይልም የለኝም። ወደ ጥልቁ ባሕርም ደረስኩ፣ ማዕበሉም አሰጠመኝ። በጩኸት ደከምኩ፣ ጉሮሮዬም ሻከረ። አምላኬን ተስፋ ሳደርግ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በአመፅ የሚከቡኝ ጠላቶቼ በረቱ። ያልወሰድኩትን ይከፈሉኛል። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ከአንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህ በእኔ አይፈሩ። የእስራኤል አምላክ ሆይ ተስፋዬ የሚያደርጉ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍኖኛልና። ለወንድሞቼ እንደ ባዕድ ለአባቴና ለእናቴም ልጆች እንደ እንግዳ ሆንኩባቸው። የቤትህ ቅናት በልቶኛልና የሚሰድቡህም ስድብ በላይ ወድቋልና። ሰውነቴን በጾም አደከምኳት፣ ስድብንም ሆነብኝ። ማቅ ለበስኩ፣ መተረቻም ሆንኩላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡም በእኔ ይዘፍናሉ። እኔስ በጸሎቴ ወደ እግዚአብሔር ነኝ። የእግዚአብሔር ይቅርታው በጊዜው ነው። ይቅርታ ብዙ ሲሆን መድኃኒቴ ሆይ በእውነት አድነኝ። እንዳይውጠኝ ከረግረግ አውጣኝ፣ ከጠላቶችና ከጥልቅ ውሃ አስጥለኝ።
የውሃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችም አፋቸውን በእኔ ላይ አይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ይቅርታህም ብዛት ወደ እኔ ተመልከት። ከባሪያም ፊትህን አትመልስ። ተጨንቄአለሁና ፈጥነ ስማኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶችም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። በሚያስጨንቁኝ ሁሉ ፊት ሰውነቴ ስድብንና ውርደትን ታገሰች። አዝኜ ተቀመጥኩ፣ የሚያጽናናኝም አጣሁ። በመብሌ ውስጥ ሐሞትን ጨመሩ፣ ለጥማቴም ሆምጣጤን አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳና ለእንቅፋት ትሁንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣ መቅሰፍትም ያግኛቸው። ከተማቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍከውን እነርሱ ተከትለዋልና በቁስሌም ላይ ቁስልን ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ድሃና ቁስለኛ ነኝ፣ የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካላበቀለ ከእምቦሳ ይልቅ እግዚአብሔርን ደስ አሰኘዋለሁ። ድሆች ይዩ ደስም ይበላቸው፣ እግዚአብሔርን ፈልጉት ነፍሳችሁም ትድናለች። እግዚአብሔር ድሆችን ሰምቷቸዋልና እስረኞችንም አልናቃቸውምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን አድኗታልና የይሁዳም ከተሞች ይሠራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎችህ ዘሮች ይኖሩባታል፣ ስምህን የሚወዱ በውስጧ ይቀመጣሉ። መዝሙር 69 አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጐስቁሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። አቤቱ የሚሹህ ሁሉ በአንተ ሐሴት ያድርጉ ደስም ይበላቸው። ሁል ጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔርም ይረዳኛል። ረዳቴ መጠጊያዬም አንተ ነህ፣ አቤቱ አምላኬ አትዘግይ። መዝሙር 70 አቤቱ አንተን ታመንኩ፣ ለዘላለም አላፍርም። በጽድቅህ አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። በጠንካራ ቦታ ታድነኝ ዘንድ አምላኬና መድኃኒቴ ሁነኝ። ኃይሌና መጠጊያዬ አንተ ነህና አምላኬ ከኃጥአን እጅ ከአመፀኛና ከግፈኛም እጅ አድነኝ። አቤቱ አንተ ተስፋዬ ነህና ጌታዬ ሆይ ከታናሽነቴ ጀምሬ ተስፋ አደረግኩህ። በእናቴ ማኅፀን በአንተ ጸናው፣ በማኅፀን ውስጥም አንተ ሸሸግከኝ። ሁል ጊዜም ስም አጠራሬ አንተ ነህ። ለብዙዎች እንደ ጥንግ ሆንኩ፣ አንተ ግን ረዳቴና ኃይሌ ነህ። አፌን በምስጋና ምላ፣ ሁል ጊዜ ምስጋናህንና የክብርህን ገናናነት አመሰግን ዘንድ። በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አምላኬ አትተወኝ። ጠላቶቼ በእኔ ላይ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶታል፣ የሚያድነው የለምና ተከትላችሁ ያዙት። አምላኬ ሆይ ከእኔ አትራቅ፣ አምላኬ ሆይ እኔን ለመርዳት ተመልከት። ነፍሴን የሚያጣሏት ይፈሩ ይዋረዱም። ጉዳቴንም የሚፈልጉ እፍረትንና ሐሳርን ይልበሱ። እኔ ግን አቤቱ ሁል ጊዜ ተስፋ አደርግሃለሁ፣ በምስጋናህም ሁሉ ላይ ጨምራለሁ። አፌ ጽድቅህን ሁል ጊዜም ማዳንህን ይናገራል። ሥራህን አላውቅምና በእግዚአብሔር ኃይል እገባለሁ። አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ክብርህን እናገራለሁ።
አምላኬ ሆይ እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግ። አምላኬ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኸኛልና ተመልሰህም ሕያው አደረግኸኝ። ከምድር ጥልቅም እንደገና አወጣኸኝ። ጽድቅህንም አበዛኸው፣ ደስ ታሰኘኝም ዘንድ ተመለስክ። ከምድር ጥልቅም እንደገና አወጣኸኝ። እኔም በመዝሙር መሳሪያ ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ። ዝማሬን ባቀረብኩልህ ጊዜ ከንፈሮቼን ደስ ይላቸዋል። ነፍሴንም አንተ አዳንካት። ክፉን ለእኔ የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁል ጊዜ ጽድቅህን ይናገራል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። መዝሙር 71 አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ። ሕዝብህን በጽድቅ ድሆችህንም በፍርድ ይዳኝ ዘንድ ተራሮችና ኮረብቶች የሕዝብህን ሰላም ይቀበሉ። ለድሆች ሕዝብ በጽድቅ ፍረድ፣ የድሆችንም ልጆች አድናቸው። ትዕቢተኛውንም አዋርደው። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅ ይኑር። እንደ ጠል በባዘቶ ላይ በምድር ላይ እንደሚንጠበጠብ ጠብታ ይወርዳል። በዘመኑም ጽድቅ ይበቅላል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ዓለም ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶችም አፈርን ይልሳሉ። የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ። የሳባና የአረብ ነገሥታት እጅ መንሻን ያመጣሉ። የምድር ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ድሃውን ከሚቀማው እጅ ረዳት የሌለውንም ምስኪን ያድነዋልና፣ ለድሃና ለምስኪን ይራራል፣ የድሆችንም ነፍስ ያድናል። ከአራጣና ከቅሚያ ነፍሳቸውን ያድናታል። ስሙም በፊታቸው ክቡር ነው። እርሱ ይኖራል፣ ከአረብም ወርቅን ይሰጡታል። ሁልጊዜም ስለ እርሱ ይጸልያሉ፣ ዘወትርም ይመርቁታል። በተራሮች ራስ ላይ ለምድር ሁሉ መጠጊያ ይሆናል። ፍሬውም ከሊባኖስ ዛፍ ይልቅ ከፍ ከፍ ይላል። እንደ ምድር ሳር በከተማ ይበቅላል። ስሙ ለዘላለም ቡሩክ ነው። ከፀሐይም አስቀድሞ ስሙ ነበረ። የምድር አሕዛብ ሁሉ በእርሱ ይባረካሉ፣ ሕዝቡ ሁሉ ያመሰግኑታል። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። የምስጋናው ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይምላ። ይሁን ይሁን። መዝሙር 72 ልባቸው ለቀና ለእስራኤል እግዚአብሔር እጅግ ቸር ነው። እኔ ግን እግሮች ሊሰናከሉ አረማመዴም ሊወድቅ ጥቂት ቀረ። የአመፀኞችን ሰላም አይቼ በኃጥአን ላይ ቀንቼ ነበርና፣ ለሞታቸው ረፍት የለውምና ለመቅሰፍታቸውም ኃይል የለውምና። በድካምም ጠላት አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህም ትዕቢት ያዛቸው፣ ኃጢአታቸውንና በደላቸውን ተጎናጸፏት። መቅን ከቅልጥም እንደሚወጣ ኃጢአታቸው ይወጣል፣ ልባቸውም ከትዕቢት አለፈ። አስበው ከንቱ ነገርን ተናገሩ፣ በአርያምም አመፃን ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውም በምድር ላይ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በአርያምስ በውኑ የሚያውቃለን? ይላሉ። እነሆ እነዚህ ኃጥአን ደስ ይላቸዋል፣ ሁልጊዜም ባለጠግነታቸውን ያጸኗታል። እንዲህም አልኩ፣ በውኑ ልቤን በከንቱ አጸደቅኳትን? እጆቼንም በንጽሕና አጠብኩ። ሁልጊዜም የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችህን ትውልድ በበደልኩ ነበር። አውቅም ዘንድ ተቀበልከኝ። ይህ ግን በፊቴ ድካም ነው። ፍጻሜያቸውን አውቅ ዘንድ ወደ እግዚአብሔር መቅደስ እስክገባ ድረስ፣ ነገር ግን ስለ ሽንገላቸው አቆየሃቸው፣ በመነሳታቸውም ጣልካቸው። እንዴት ለጥፋት ሆኑ!
በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከእንቅልፍ እንደሚነቃ አቤቱ በከተማ ምልክታቸውን ታስነውራለህ። ልቤ ነዷል፣ ኩላሊቴም ቀልጧልና እኔ የተናኩ ነኝ አላወቅኩምም። በአንተ ዘንድ እንደ እንስሳ ሆንኩ። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጅንም ያዝከኝ። በአንተ ምክር መራኸኝ፣ በክብርም ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ከአንተ በቀር ምን እሻለሁ? የመድኃኒቴ አምላክ ሆይ ልቤና ሥጋዬ አለቀ። እግዚአብሔር ግን ለዘላለም ዕድል ፋንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀው የሚያመነዝሩትንም ሁሉ አጠፋቸው። ለእኔ ግን እግዚአብሔርን መከተል ይሻለኛል፣ መታመኛዬም በእግዚአብሔር ላይ ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ። መዝሙር 73 አቤቱ ስለምን ለዘወትር ጣልከን? በማሰማሪያህ በጎች ላይስ ቁጣህን ለምን ተቆጣህ? አስቀድመ የፈጠርካትን ማኅበርህን የተቤዥሃትንም የርስትህን በትር በውስጧ ያደርክባትን የጽዮንን ተራራ አስብ። ጠላት በቅዱሳን ላይ እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሳ። ጠላቶችህ በበዓልህ መካከል ተመኩ፣ የማያውቁትንም ምልክት ምልክታቸው አደረጉ። እንደ ላይኛው መንገድ በዱር እንዳሉም እንጨቶች በገጀሞ በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደስህንም በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው አሉ፣ ኑ የእግዚአብሔርን በዓላት ከምድር እንሻር፣ ምልክቱንም አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናውቅም። አቤቱ ጠላት እስከ መቼ ይሳደባል? ስምህንስ ጠላት ሁል ጊዜ ያስቆጠዋል? አቤቱ እጅህን ፈጽመ ለምን ትመልሳለህ? ቀኝህንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት፣ አንተ የእባቡን ራስ በውሃ ውስጥ ሰበርክ። አንተም የዘንዶውን ራሶች ቀጠቀጥክ። ለኢትዮጵያ ሕዝብም ምግባቸውን ሰጠሃቸው። አንተ ፈሳሾቹንና ምንጮቹን ሰነጠቅ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃን ፈጠርክ። አንተ የምድር ዳርቻዎችን ሁሉ ሠራህ። በጋንና ክረምትን አንተ አደረግክ። ይህን ፍጥረትህን አስብ። ጠላት እግዚአብሔርን ተገዳደረው፣ ሰነፍ ሕዝብም ስሙን አስቆጣው። የምትገዛልህን ነፍስ ለአራዊት አትስጣት፣ የድሆችንም ነፍስ ለዘወትር አትርሳ። ወደ ኪዳንህም ተመልከት። የምድር የጨለማ ስፍራዎች በኃጥአንም ቤቶች ተመልተዋልና፣ ችግረኛ አፍሮ አይመለስ፣ ድሃና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀሌንም ተበቀል። ሰነፎች ሁል ጊዜ የተገዳደሩህን አስብ። የባሪያዎችህን ቃል አትርሳ። የጠላቶች ኩራት ሁል ጊዜ ወደ አንተ ይውጣ። መዝሙር 74 አቤቱ አመሰግንሃለሁ፣ አመሰግንሃለሁ፣ ስምህንም እጠራለሁ፣ ተአምራትህን ሁሉ እናገራለሁ። ጊዜውን ባገኘሁ ጊዜ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ፣ እኔም ምሰሶቿን አጸናው። ኃጥአንን አልኳቸው አትበድሉ፣ የሚበድሉትንም አልኳቸው ቀንዳችሁን አታንሱ። ቀንዳችሁን እስከ አርያም አታንሱ፣ በእግዚአብሔር ላይ ዓመፃን አትናገሩ። ክብር ከምሥራቅ ወይም ከምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና ይህን ያዋርዳል፣ ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚህ አቃዳው፣ ነገር ግን አተላው አልፈሰሰም። የምድር ኃጥአን ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብም አምላክ እዘምራለሁ። የኃጥአንን ቀንዶች ሁሉ ሰብራለሁ።
የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ሆነ። በሀገሩም በሰላም ኖረ፣ ማደሪያውም በጽዮን ነው። በዚያም የቀስትን ኃይል ጋሻን፣ ጦርንና ሰልፍንም ሰበረ። በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ ሕልምን አለሙ፣ ያገኙት ግን የለም። ሰው ሁሉ ለእጁ ባለጠግነት ነው። የያዕቆብ አምላክ ሆይ ከተግሣጽ የተነሣ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ፣ ቁጣህን ማን ይቃወማል? ፍርድን ከሰማይ ታሰማለህ። ምድር ፈራች ዝምም አለች። ልበ የዋሃንን ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሣ ጊዜ ሰው በፈቃዱ ያመሰግንሃልና ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስለትን ሰጡ። በዙሪያውም ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የአለቆችን ነፍስ ያውጣል፣ በምድርም ነገሥታት ዘንድ ያስፈራል። መዝሙር 76 በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግሁት። እጆቼም በሌሊት በፊቱ ናቸው፣ ጠላቶቼም አልረገጡኝም። ነፍሴ ግን ደስታን አጣች። እግዚአብሔርን አሰብኩ፣ ደስ አለኝም። ተናገርኩ፣ ነፍሴም ፈዘዘች። የጠላቶቼን ሁሉ ሰዓቶች አወቅኳቸው። ደነገጥኩ፣ አልተናገርኩምም። የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አነበብኩም። በሌሊት ከልቤ ጋር ተጫወትኩ፣ መንፈሴንም አነቃቃኋት። እግዚአብሔር ለዘላለም በውኑ ይጠላልን? እንግዲህስ ይቅርታውን አይጨምርምን? ለዘላለምስ ምሕረቱን ለልጅ ልጅ ይቆርጣልን? እግዚአብሔር ይቅርታን ይረሳልን? በቁጣውስ ምሕረቱን ዘነጋውን? እነሆ ዛሬ ጀመርኩ አልኩ። ልዑል ቀኙን እንደሚያፈራርቅ የእግዚአብሔርን ሥራ አስታወስኩ። የቀደመውን ታምራትን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላክ አንተ ብቻ ነህ። ለሕዝብህ ኃይልን አሳያቸው። የያዕቆብንና የዮሴፍን ልጆች ሕዝብህን በክንድህ አዳንካቸው። አቤቱ ውኆች አዩ፣ ውኆች አይተው ፈሩ። የውኆች ጥልቆች ተነዋወጡ፣ ውኆቻቸውም ጮኹ። ደመናት ድምፅን ሰጡ፣ ፍላጻዎችህም ወጡ። የነጐድጓድህ ድምፅ በሰረገላ ነበረ፣ መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባሕር ውስጥ ነው፣ ፍለጋህም በብዙ ውኆች ውስጥ ነው። ፍለጋህም አይታወቅም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። መዝሙር 77 ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውንም ምሳሌ እናገራለሁ። የሰማነውንና ያየነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋና ተናገሩ፣ ኃይሉንና ያደረገውንም ታምራት። ለያዕቆብ ያቆመውን ምስክር፣ ለእስራኤልም የሠራውን ሕግ፣ ለአባቶቻችን ያዘዘውን ለልጆቻቸው ይነግሩ ዘንድ የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተውም ለልጆቻቸው ይነግራሉ። ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲፈልጉ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ መንፈሷ በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ቀስታቸውን ገትረው ይወጉ ነበር፣ በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔርን ኪዳን አልጠበቁምና በሕጉም ለመሄድ እምቢ አሉ። ረድኤቱንና ያሳያቸውን ታምራቱን ረሱ።
በግብፅ ሀገርና በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ተአምራት ባሕርን ከፍሎ አሳለፋቸው። ውኆችን እንደ ረዋት ውሃ ቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። አለቱን በምድረ በዳ ሰነጠቀ፣ ከብዙ ጥልቅ እንደሚገኝ ያህል አጠጣቸው። ውሃንም እንደ ወንዞች አፈሰሰ፣ ውሃንም ከአለት አፈለቀ። ነገር ግን እርሱን መበደል እንደገና ደገሙ። ልዑልንም በምድረ በዳ አስመረሩት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ አለቱን ይመታ ዘንድ ውሃንም ያፈስስ ዘንድ ይችላልን? እንጀራን መስጠትና ለሕዝቡስ ማዕድን መስራት ይችላልን? እግዚአብሔርም ይህንን ሰምቶ ተቆጣ። በያዕቆብም ላይ እሳት ነደደ፣ መቅሰፍትም በእስራኤል ላይ ወጣ። በእግዚአብሔር አላመኑምና በማዳኑም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መናን አዘነመላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትንም እንጀራ የሰው ልጆች በሉ። የሚበቃቸው ስንቅንም ላከላቸው። ከሰማይ አዜባዊ ነፋስን አስነሳ፣ በኃይሉም መሳአዊ ነፋስን አመጣ። ሥጋን እንደ አፈር የሚበሩትንም ወፎች እንደ ባሕር አሸዋ አዘነመላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ፣ ለምኞታቸውም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውም ገና በአፋቸው ሳለ የእግዚአብሔር መቅሰፍት በላያቸው መጣ። ከእነርሱም ብዙዎቹን ገደለ፣ የእስራኤልንም ምርጦች አሰናከለ። ከዚህም ሁሉ ጋር እንደገና እርሱን በደሉ፣ ተአምራቱንም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኮላ አለፉ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል እግዚአብሔር እንደሆነ አሰቡ። በአፋቸው ብቻ ወደዱት፣ በአንደበታቸውም ዋሹት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውንም ሁሉ ይቅር አላቸው። አላጠፋቸውምም፣ ቁጣውንም በመመለስ አበዛ፣ መዓቱንም ሁሉ አላቃጠለም። ሥጋም እንደሆኑ አሰበ፣ መንፈስ ከወጣ በኋላ አይመለስም። በምድረ በዳ ምን ያህል አስቆጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱም እጁን አላሰቡም፣ ከጠላቶቻቸው እጅ ያዳነበትን በግብፅ ያደረገውን ተአምራቱን፣ በጣኔዎስም በረሃ ያደረገውን ድንቁን። ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውንም ደግሞ እንዳይጠጡ ዝንቦችንም በላያቸው ሰደደባቸው፣ በሏቸውም። ጓጉንቸሮችን ሰደደ፣ አረከሳቸውም። ፍሬያቸውንም ለኩብኩባ ሥራቸውንም ለአንበጣ ሰጠ። ወይናቸውንም በበረዶ በለሳቸውንም በውርጭ አጠፋ። እንስሶቻቸውን ለበረዶ ሀብታቸውንም ለእሳት ሰጠ። የመዓቱን መቅሰፍት በላያቸው ሰደደ። መቅሰፍትን መዓትንም መከራንም በክፉዎች መላእክት ሰደደ። ለቁጣው መንገድን ጠረገ፣ ነፍሳቸውንም ከሞት አላዳናትም። እንስሶቻቸውንም በሞት ውስጥ ዘጋ። በኩሮቻቸውንም ሁሉ በግብፅ ምድር፣ የድካማቸውንም መጀመሪያ በቤቶቻቸው ውስጥ ገደለ። ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም ወደ ምድረ በዳ አወጣቸው። በተስፋም መራቸው፣ አልፈሩምም። ጠላቶቻቸውንም ባሕር ደፈናቸው፣ ወደ መቅደሱም ተራራ ወሰዳቸው። ቀኙ ወደ ፈጠረችው ተራራ ከፊታቸውም አሕዛብን አባረረ። ርስቱንም በገመድ አካፈላቸው፣ የእስራኤልንም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ፈተኑት፣ አሳዘኑትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስትም ሆኑ። በኮረብቶቻቸውም አስቆጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህን ሰምቶ ተቆጣ፣ እስራኤልንም እጅግ ናቃቸው። የሴሎምም ድንኳን ተዋት፣ በሰዎች መካከል ያደረባትን ድንኳኑን። ኃይላቸውን ለምርኮ
ጌጣቸውንም በጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጎልመሶቻቸውን እሳት በላቻቸው፣ ቆነጃጅቶቻቸውም አላለቀሱም። ካህኖቻቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔርም ከእንቅልፍ እንደሚነቃ ተነሣ፣ የወይን ሰካር እንደተወው እንደ ኃያልም ሰው። ጠላቶቹንም በኋላው ገደለ፣ የዘላለምንም ሐሳር ሰጣቸው። የዮሴፍንም ድንኳን ተዋት፣ የኤፍሬምንም ወገን አልመረጠም። የይሁዳን ወገን ግን መረጠ፣ የወደደውን የጽዮንን ተራራ። መቅደሱን እንደ አርያም ሠራ፣ ለዘላለምም በምድር ውስጥ መሠረታት። ባሪያው ዳዊትንም መረጠ፣ ከበጎቹም መንጋ ውስጥ ወሰደው። ከሚያጠቡ በጎችም በኋላ ባሪያውን ያዕቆብን ርስቱን እስራኤልንም ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ጥበብ መራቸው። መዝሙር 78 አቤቱ አሕዛብ ወደ ርስትህ ገቡ፣ ቤተ መቅደስህንም አረከሱ። ኢየሩሳሌምንም እንደ ተክል ጠባቂ ጎጆ አደረጓት። የባሪያዎችንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ። የሚቀብራቸውንም አጡ። ለጎረቤቶቻችንም ስድብ ሆንን፣ በዙሪያችንም ላሉ ሳቅና መዘበቻ። አቤቱ እስከ መቼ ለዘላለም ትቈጣለህ? ቅናትህም እንደ እሳት ይነዳል። በማያውቁህም አሕዛብ ላይ ስምንም በማትጠራ መንግሥት ላይ መዓትህን አፍስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና፣ የቀደመውን በደላችንን አታስብብን። አቤቱ ምሕረትህ በቶሎ ያግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተስርይልን። አሕዛብ አምላካቸው ወዴት ነው እንዳይሉን የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይዩ። የእስረኞች ጩኸት ወደ ፊትህ ይግባ፣ እንደ ክንድህም ታላቅነት የተገደሉትን ሰዎች ልጆች ጠብቃቸው። አቤቱ የተገዳደሩህን መገዳደራቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የማሰማሪያህም በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋናህን እናገራለን። መዝሙር 79 ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በምንያም በምናሴም ፊት ኃይልህን አንሳ፣ እኛንም ለማዳንና። የኃያላን አምላክ መልሰን፣ ፊትህንም አብራ፣ እኛም እንድናለን። የኃያላን አምላክ አቤቱ በባሪያ ጸሎት ላይ እስከ መቼ ትቈጣለህ? የእንባችንን እንጀራ ትመግበናለህ፣ እንባችንንም በስፍር ታጠጣናለህ። ለጎረቤቶቻችን መነጋገር ያደረግከን፣ ጠላቶቻችንም በላያችን ተሳለቁብን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። ከግብፅ የወይንን ግንድ አመጣህ፣ አሕዛብን አባረርክ፣ እርሷንም ተከልክ። በፊቷም መንገድን ጠረግክ፣ ሥሮቿንም ተከልክ፣ ምድርም ሞላች። ጥላዋ ተራሮችን ከደነ፣ ጫፎቿም እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቿንም እስከ ባሕር፣ ቡቃያዋንም እስከ ወንዙ ዘረጋች። አጥሯን ለምን አፈረስክ? መንገድ አላፊም ሁሉ ይበላታል። የበረሃ እሪያ ረከሳት፣ የዱር አውሬም ተሰማራባት። የኃያላን አምላክ ሆይ እባክህ ተመለስ፣ ከሰማይ ተመልከት እይም፣ ይህችንም የወይን ግንድ ይቅር በላት። በሰው ልጅ ላንተ የጸናሃትን ቀኝህ የተከላትን አጽንተህ አነሳሳት። በእሳት ተቃጥላለች ተነቅላም አለች፣ ከፊትህ ተግሣጽም የተነሣ ይጠፋሉ። ለአንተ ባጸናኸው በሰው ልጅ ላይ በቀኝህ ሰው ላይ እጅህ ይሁን፣ ካንተም አንራቅ።
አድነን፣ ስምንም እንጠራለን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። መዝሙር 80 በረዳታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። ዝማሬውን አንሱ፣ ከበሮውንም ስጡ፣ ደስ የሚያሰኘውን በገና ከመሰንቆ ጋር። በመባቻ ቀን በታወቀችው በዓላችን ቀን መለከትን ንፉ፣ ለእስራኤል ሥርዓቱ ነውና የያዕቆብም አምላክ ፍርድ ነውና። ወደ ግብፅ ሀገር በሄደ ጊዜ ለዮሴፍ ምስክርን አቆመ። የማያውቀውን ቋንቋ ሰማ፣ ጀርባውን ከመስገጃቸው መለሰ፣ እጆቹም በቅርጫት ተገዙ። በመከራህ ጊዜ ጠራኸኝ፣ አዳንኩህም፣ በተሰወረ አውሎም መለስኩልህ። በክርክር ውሃ ዘንድም ፈተንኩህ። ሕዝቤ ሆይ ስማኝ እነግርሃለሁም፣ እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ የድንገት አምላክ አልሆንክም፣ ለሌላ አምላክም አትስገድ። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ እሞላዋለሁም። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላደመጡኝም። እንደ ሥራቸው ላኩባቸው፣ በልባቸውም ሐሳብ ሄዱ። ሕዝቤስ ቃሌን ሰምተውኝ ቢሆን እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኩላቸው ነበር፣ በሚያስጨንቋቸውም ላይ እጅን በጣልኩ ነበር። የእግዚአብሔር ጠላቶችስ ዋሽተውት ነበር፣ ዘመናቸውም ለዘላለም ይሆናል። ከስንዴም ስብ አበላቸው፣ ከዓለቱም ማር አጠገባቸው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።